Thank you so much. You're welcome. Man, dohunsh rasshin isti astawaki. Hanna bayallo yola siljochinnat nei. Natinnat no sray. Of course. But I'm sara no bigir maso gin yo challenge ይገጥመኛል አንዳንዴ ስራ አይደለም ተብሎ ማለት ነው ፈልጌን ይሆንኩት ስራም ነበረኝ ተመርሰም ተመረያለሁ ግን ያው የሰው ልጅ ማሳደግ የራስ ልጅ ማሳደግ ትልቅ ስራ ነው ይሄ ነው ማለት ስለዚህ ሁለት ልጆች አሳድጋለሁና ይስራል እንዳለኝ ነው ምጥ በጣም ምንድነው የስራ ዴፊኒሽን ምንድነው በለብታይ አንድን ስራ ለረጅም ጊዜ መስራት ማለት ነው ስለዚህ እናቶች ደግሞ ልጅን በማሳደግ ረጅም ጊዜ ያሳልፋሉ በተለይ አሁን እንዲሁ በእናስበው እስከ 18 ዓመት ልጅ ተወልዶ እርግዝናንም ጨምሮ ልጅ ተወልዶ እስከ 18 ዓመት እስከሚደርስ እናት አባትነትንም እንደዛው ነው ማየው እና እናት ታሳድጋለች ስለዚህ ስራ ነው ያው ገንዘብ ስለማይከፈልበት በዚህ ሰዓት እስከዚህ ሰዓት ሰርተሻል የሚል ሶሳይቲ የሚከፍለው ነገር ስለሌለ ላይቆጠር ይችላል እንጂ ትልቅ ስራ ነው እንደውም በገንዘብ ራስ መተመንም ይከብዳል እናትነት ስራ ነው ወይ ብዬ ጠየቁሽ አውቄ ነው ኢንተንሽናሊና እናትነትን አድቮኬት አደርጋለሽ ልጆች እንዴት ማድረግ እንዳለባቸው እናትነት እንዴት መሆን እንዳለበት ልጆች እንዴት ስሜታቸውን ወላጆች መረዳት እንዳለባቸው ልጆች ደግሞ እንዴት ተደርገው ትሪት መደረግ እንዳለባቸው ብዙ አድቮኬት አደርጋለሽ ሴቶችን ለማንቃት እናቶችን ለማንቃት ጥረት ታደርጋለሽ እናትሁድ የሚባል የራስሽ ዌብሳይት አለሽ ብሎግ ትጽፊያለሽ ኢንስታግራም ላይ ራስሽ እንቅስቃሴዎችን ታደርጋለሽና ክለብ ሃውስ ላይም እንደዚሁ ደሞ ዲስከሽኖችን ራን በማድረግ እናቶች የበለጠ ዕውቀት እንዲጨምሩ ስለ ልጅ ማሳደግ አንዳቸው ከሌሎች ልምድ እንዲያገኙ የራስሽ ሙከራዎች ታደርጋለሽና እስቲ ስለዚህ ነገር ንገሪኝ ምን አነሳሳሽ እዛ ውስጥ ስለመግባት እሺ ሶ የጀመርኩት ካንዳመት በፊት ነው እና የመጀመሪያ ልጅን ስወልድ ወደ አሜሪካ ሄድኩት ምንወራ አሜሪካ ስለሆነ እርጉዝ ሆኜ ነበር ሄድኩትና ልክ ልጅን እንደወለድኩኝ ኮቪድ ስለጀመረ ተዘጋ ምንኖርበት ከተማ በተለይ እንደውም ሆስፒታል ያለው ነው ሀፕን ያደረገው ከዛ በኋላ በቃ ቤት ውስጥ ሆነን የመጀመሪያ እናት ነኝ አዲስ ልጅ አዲስ ሀገር ከዛ ማውራት አልነበረም እዛ ሀገር ስላልኖርኩኝ ብዙ ጓደኛም አልነበረኝምና ከሌሎች እናቶች ጋር መገናኘት ማውራት ነው እንደዚህ ነው የሚሰማኝ ወይም ደግሞ ልጅ እንደዚህ ሆኗልና ምን ላድርግ የሚል በተለይ ደግሞ አዲስ ሀገር ስትኖር የተለያዩ የሚያስቸግሩ ነገሮች ነው ብዙ ለውጥ ስላለ እሱን ሳስብ ብሎግን ክሬት አደረኩት ማለት ነውና ለራሴ ኮሚኒቲ ለራሴ ማህበረሰብ ለመፍጠር ከእናቶች ጋር ለመገናኘት ብዬ ክሬት ያረኩት ነው ከዛ በኋላ ግን እኔ በጣም ብዙ ተማርኩበት እንደገና ሌሎችንም ሰዎች የሚረዳ ሆነና ብዙ ሜሴጅ ደርሰኛል እንደሚረዳቸው ከዛም እየቆየሁኝ ብዙ እያሰፋሁት መጣሁ እኔ ሐሳቤን ለመግለጽና ሌሎች እናቶች ጋር ተገናኝቶ ለማውራት ብቻ ነበር ያረኩት ከዛ በኋላ ግን ብዙ ኒድ እንዳለ ደግሞ ማህበረሰባችን ላይ ያየው መጣው በተለይ በዌስተርን ሀገር ስንኖር ይኖ ሀገሩም ሲስተም ሁሉ ነገር ልዩ ስለሆነ ብዙ ቻሌንጆች አሉ ልጆችን ለማሳደግ ስለዚህ አንዳንድ ጊዜ ፕሮፌሽናል ሄልፕም ትፈልጋለና አሁን በክለብ ሃውስ ላይ ወይም ደግሞ ሌሎችም በመጽፈበትም ጊዜ ዶክተሮች ሳይኮሎጂስቶች ምናምን እየጋበዝኩ ራሴን የተማርኩ ሌላውም ሰው መድረክ አግኝቶ ጥሩ ኢንፎርሜሽን እንዲያገኝ ማድረግ ጀመርኩ ማለት ነው እና ያነሳሳኝ ጉዳይ ብቻዬን ስለሆንኩ ሌሎች እናቶችም ለማግኘት በማሰብ ብቻ ይሄን ነገር በመጀመርሽ በጉዞ ውስጥ ምን አጋጠመሽ ጥሩ ተሞክሮ መጥፎ ተሞክሮ ምን አይነት ነገር ተማርሽበት አንቺ ራስሽና ብዙዎቻችን ከምናልፍበት መንገድ ነው የምንማረው ሶ ለምሳሌ የዛሬ 3 አመት ልጅን ከመወለዴ በፊት 4 አመት 5 አመት እነዚህን ነገሮች አላቅም ነበር ልጅን ስለማሳደግ ስለእናትነት አሁን ይሄን ነገር ከጀመርኩ በኋላ ከሌሎች ጋር ልምድ በመቀያየር ነገሮችን በማንበብና ራሴን ደግሞ ጥናት በማድረግ ተመረያለሁ ብታያቸው ነገሮች አሉ።
በጣም ብዙ ነገር ነው የተማርኩት። ማላቀው በጣም ኢግኖራንት የነበርኩባቸው ቶፒኮች ምናምን በጣም ብዙ ነገር ነው የተማርኩት እና ሃምብል አረገኝ ማለት አንዳንዴ ቻሌንጆች ሲገጥሙ ምናምን ብቻህን ይሆንክ ይመስልሃል እና ግን ከዚያ በኋላ ደግሞ ሌላም ብዙ ነገር አለ። ከዛ መድረኩ አንድ ጊዜ ሲከፈት ለእናቶችም ምንም የሚያወሩበት ስፔስ ስላገኙ ብዙ ነገር ለኔ ይነግሩኛል ማለት ነው። ከዛ አንደኛ ብቻዬን ያለመሆን ስሜት ተሰማኝ። አሁን ለምሳሌ እንደተወለደ የተለያየ ስሜቶች ምናምን አሉ እና እሱን ብቻዬን አይደለም ፊልም ሌሎችና እኔም እኮ እንደዚህ ሰማኛል እኔም እንደዚህ አይነት ነገር ይገጥመኛል ወይም እኔም ተሰምቶኝ ነበር ሲል ደስ ይላል ብቻዬን አይደለም ማለት ነው። ከዛ ደግሞ ልምድ ደግሞ መቀባበል አለ። ከዛ ያው ብዙ የአይነት ላይፍስታይል አለ አይደለ? እኔ መረጥኩት ላይፍስታይል አንዳንድ ጊዜ ተቀባይነት ባይኖረው ባለኝ ስሞል ሰርክል እናቱት ላይ ግን እንደኔ የሚያስቡ ሰዎች ወይ እኔ የምከተለው ላይፍስታይል የሚከተሉ ምናምን በማግኘቴ በጣም አብሬ ወደፊት ለማደግ ነው። ብዙ ሪሶርስ ሁሉንም ነገር አንብበህ አትችለውም በጣም ብዙ ነገር ስላለ ከዛ ሪሶርስ ሼር ያደርጉኝ ለእኔም ሼር አደርጋለሁ በዛ በጣም ብዙ ተመረለ። ጥሩ አጋጣሚ በጣም ብዙ ነው መጥፎ የሚለው ካፕል ኦፍ ታይምስ አጋጥሞኝ ይሆናል እንጂ ብዙ በጣም ጥሩ ነው። መጥፎ የሚላችሁ ያው ሶሻል ሚዲያ ላይ መውጣት ከባድ ስለሆነ አንዳንድ ሜሴጆች ሊደርስ ይችላል ሰዎች እኔ የሚሄደውን መንገድ ተቃራኒ የሚሆኑት። ለምሳሌ መጀመሪያ የጠየቀኝ ጥያቄ እናትነት ስራ ነው ያልከው እና እኔ ቤት መዋሌን ስቴይ ሆም ማም መሆን ወይም የቤት መቤት መሆኔን ፈልግ ያደረኩት ነገር ስለሆነ ኮራበታለሁ እና እንደሱ ብዬ አንድ ፖስት አድርጌ ነበር እና በሱ ምክንያት የሚደርሱ ሜሴጆች አሉ። ተምረሽ እንዳልተባሽ ነው ምትኝ ሊኖ ሌሎች ሴቶች እንዲስከረጅ ታደርጊያለሽ ምናምን የሚሉ ሜሴጆች ግን በጣም ትንሽ ናቸው። እነሱ ብዙ ፕላትፎርሙ ብዙ እንደጠቀማቸው ምናምን ነው የሚደርሰኝ እና አም ግሬትፉል በጣም ደስ የሚለኝ። ስለዚህ በተቃራኒ ነው ኦልሞስት ማለት ነው። አሁን እኛ ሀገር ልጅ በዚህ በሰለጠነው ዓለም ኢንክሉዲንግ አዲስ አበባን ጨምሮ ከተማ አካባቢዎች እናቶች ልጅ ወልዳሉ ምርጫቸውን አከብራሉ ሁሉንም ሰው ልጅ ወልደው ወይ የሰራተኛ ቤት ውስጥ ይቀጠራል ልጅ የሚንከባከብ ሞግዚት ወይ ዴይኬር የሚባላል ወደዛ ይሄዳሉ እናትና አባት ስራቸውን ይሰራሉና ኑሮም ትንሽ ከበድ የሚል ስለሆነ ልጅን ቤት ቁጭ ብሎ ምርጫ አድርጎ ልጅን እየተንከባከቡ እናት ሆኖ መኖርና ይሄንን ሰዎች አይረዱትም ብለሻል። አሁንም በከነገርሽን ከልምድሽ ደግሞ አንዳንድ ሰዎች ተቃውሞ ያቀርባሉ ተምሮ እንዳልተማረ ቤት መቀመጥ ሙያ ነው ወይ እንደ ሙያ እናትነት ብለሽ የምታወሪ የሚል ኔጌቲቭ የሆነ ነገር ይመጣልና በተለይ እኛ ያልወለድን ሰዎች ወንዶች ጨምሮ አባቶች ምንድን ቢማሩ ምን ቢያቁ ብለሽ ታስቢያለሽ? እሺ እኔ ምርጫን በጣም መደግፍ ሰው ነኝ። በምንም ነገር ምንም አይነት ቶፒክ ብታመጣ ሰው አውቆ ከሆነ ይመረጥ መብቱ ነው። በቃ ማለት በዚህ ዓለም ላይ ስትኖር የተለያየ ምርጫው ብዙ ነው። በስራ በለው በትምህርት በለው በለት ተለት የምታደርገው ጓደኛ መርጠው ለበረቸው ይዘርል የምትበላውንም እንደዛው እና ምርጫ አንዳንድ ሰው እንደውም ምርጫ ማጣቱ ነው የሚያሳዝነው እንጂ ምርጫ ካለው በኋላ የመረጠው ምርጫ ላይ እኔ አቅልሃለሁ ማለት ብዙም ደስ አይልም። እና እኔ ኦፍኮርስ ተመራያለሁ ስራም ሰርቻለሁ እና መፈልገውን አውቃለሁ እና መርጬን ያደረግኩት እና በማድረጌም ደግሞ ደስተኛ ነኝ። ለእኛ ቤተሰብ ይሰራል እኔ ቤት መሆኔ እና ቤተሰቡን በሙሉ መንከባከብ ኢንክሉዲንግ ልጆቼን እና ባለቤቴ ውጭ መስራቱ ለእኛ ቤተሰብ ይሰራል፣ ለሌላው ቤተሰብ ላይሰራ ይችላል። እሱን አከብራለሁ። ግን እንደዛ በማድረጌ ደግሞ ዲስካሬጅ መደረግ የሚገባኝ አይመስለኝም። ለምን መሰለህ? እናት መማር አያስፈልጋትም። ልጅ ለማሳደግ ምንም አይነት እውቀት አያስፈልግም። ቤት መሆን ጊዜ ማጥፋት ነው ምናምን ብለን ካሰብን ሶሳይቲ ልጆች ከቤት ነው የሚያድጉት እና እሱን ምንም አያስፈልግም እያልን ከመጠን እንደ ሶሳይቲ ወዴት ነው እየሄድን ያለ ነው? እናት ውጭም ተዋል ስራ ትስራ፣ ግን ልጅ ለማሳደግ እውቀት ማወቁ ራሷም የተማረች መሆኗ ምናምን በትልቁ ብታስበው ለሶሳይቲም ነው የሚጠቅመው እና ልጆችም የተሻለ ነገር አግኝተው ነው የሚያድጉት። መጀመሪያ ምርጫ ነው። ሁለተኛ ደግሞ እንደውም እናትነት ብዙ እውቀት ያስፈልገዋል ባይ ነኝ። ማለት ፓረንት መሆን ኢንጀነራል እናትም አባትም መሆን
ستاسبو كمنم اندوم حلافينت ليبلتي يشلال مكنياتم يسو يسو حيوات نو انا اندوم تلقو سرا نو كبادو سرا نو الالوني ني مالس نو بيكوز سون ما صدق سلوهنا انا انتينشنالي يسون عمرونا لب مقرات سلوهنا حاسب كبت اندوم ك كليلوش بروفيشنوتش كدالنا جست سوسايتي በገንዘብ የማይከፍለው ስለሆነ ቫልዩን ያሳንሰዋልኝ ነው ሁሉም ቦታ ስቴል በገንዘብ ሁሉ ነገር ስትቀያየር በቃ የዛ ቫልዩ ያ ገንዘብ ሊሆን ይችላል ይሄ ግን ምንም የገንዘብ ኢንቮልቭመንት ስለሌለው ቫልዩ ዝቅ ብሎ ምናም ታይዋል እሱ እየተቀየረ ነው በያስባለው እንዲቀየርም ነው ደግሞ ጥራት ማድረግ አንድ ጥያቄ የምጨምርልሽ እዚሁ ጋር አንዴ ስለ ልጆችሽ ብነግሪኝ ደስ ይለኛል ስለ ቤተሰብሽ ስለ ባለቤትሽ ምን አይነት ስለ ቤተሰባችሁ ትንሽ እንድናውቅ ብታጋሪኝ ሰዎች ይቀናሉ እንደዚህ እናትነትን በዚህ ልክ የሚረዳ እናት በዚህ ልክ የሚረዳ ቤተሰብ ያለበት ቤተሰብ እንዴት ያለ ህይወት አለው የሚለውን እሱን ማውቅ ይፈልጋሉና እሱን ብታጫውቺኝ ከዛ ደግሞ ልጅ ሶልድ ህይወት እየተቀየረ ዓለምን የማይበት መነጽር ኮምፕሊትሊ ሌላ ነው የሆነው የሚሉ ሰዎች ይኖራሉና ስላልወለድኩ አላቀውም በተለይ ደግሞ እናት ሲኮን ደግሞ ሌላ ነው ልምዱ ስለዚህ ያንቺ ኤክስፒሪየንስ ምን ይመስል ነበር እሱንም ጨምረሽ እስቲ ንገሪ እሺ ሶ እናት የሆንኩት ገና የመጀመሪያ ፖዚቲቭ ፕሬግናንሲ ቴስት አደረግ እርጉዝ መስሎኝ ቤት ነበር ቴስት አደረኩ እሱን ሳይ ነው በያስባለሁ ለምሳሌ የሆነ ማላቀው አይነት ስሜት ለልቤ ውስጥ ባይምሮይም ማለት ነው ከዚህ በፊት በራሴ ማንነት ውስጥ ያልነበረ ነገር ስለተሰማኝ ከዛ ጊዜ ጀምሮ ነው እናት የሆንኩት ብያስባለሁና እኔ ደግሞ እርጉዝ የሆኑ ሴቶችን ራሱ በቃ ሰንት በማም ምናምን የሚሉ ሜሴጆች ወይ በቃ ከወለዱ በኋላ እናት እንደሚሆኑ ሲያስቡ ኦሬዲ እናት እንሽላለሁ ምክንያቱም እኔ እንደዛ ስለተሰማኝ እና የሆነ የሚገርም ነገር አለው በቃ ገና ለላየሁት ልጅ ኬር ማድረግ ጀምራለሁ ምናምን እና ቅድም ያነሳሁት ቶፒክ ላይ ራሱ አሁን ሚስካሬጅ የሚያደርጉ እናቶች የሚያጋጥማቸው ስቲል በርዝ በደንብ ግሪፍ እንዲያደርጉ እንዲያዙን ይፈቀድላቸው የሚል ኮንቨርሴሽን ከዚህ በፊት ነበረን እና እንደዚህም በዚህ መንገድ የሚያለፉ እናቶች እንደዛ ነው የሚሰማቸው ምክንያቱም በቃ ገና እርጉዝ እንደሆኑ ልጅ እንዳለ ታስበዋል ማለት ኮኔክሽኑ ስላለ ኦልሬዲ ፊዚዮሎጂ ከኛ ጋር ውስጣችን ስላለ ከዴኒያችን ሁሉ ኢዝ ኮኔክትድ እና እሱ ስላለ ከዛ ጀምሮ ነው እናትነት የተሰማኝ ፊሊንግ እሱ ነው እና ሌላው ደግሞ ስወልድ ወዲያው ያው እንደተወለደ ያሳቀፋሉ እና ልጅን ረጅም ጊዜ ማቀዋል አይደል የሆነ ሰው ረጅም ጊዜ ብታቀው ከዛ ከተማ የሆነ ከተማ ሄደ ብታገኘው የሚሰማ አይነት ስሜት እንጂ ልክ አዲስ እንደሆነ ምናምን አልተሰማኝም ማቀው ሰው እኔ መሰለኝ እንደዛ እና የሚገርም ፍቅር የሆነ ልገልጸው ማልችለው ኢንጆይመንት ነው ያለው ስወልድ እንደዛ ነው ኤክስፒሪየንስ ሁለቱም ላይ ሁለት ልጆች ነው ያሉኝ አንድ ወንድ አንድ ሴት ትንንሽ ናቸው ቶሎ ቶሎ ነው የወለድኩት ትልቁ ሁለት ዓመት ከግማሽ ትንሿ ደግሞ አንድ ዓመቷ ነው የዓመት ከስድስት ወር ልዩነት ነው ያላቸው ባለቤቴ በጣም ነው ሰፖርት የሚያደርገኝ በስራዬ ሁሉ በጣም ጥሩ አባት ነው በጣም እድለኛ ናቸው ልጆቼ እንደዚህ አይነት አባት ስላላቸው ከመውለዴ በፊት ነው የምናወራው እናት ስሆን በቃ ቤት ነው መሆን የምፈልገው ጽፌያለሁ ስለ እሱ ራሱ እና ብዬ ስንገና ዴቲንግ ላይፋችሁ ላይ ምናምን ሂወት ሰፖርት እና አሁንም በጣም ደስተኛ ነው ቤት መሆንን ማስበው በድጋሚ እሱን ነው ደጋግሜ የማወራው ግን ለልጆች ብቻ ሳይሆን ፎር ዘ ሆል ፋሚሊ ነው ለእሱ ጤንነት ለእኔም ፋይናንሻሊም ፋይናንሻሊ ጤና መሆን ማለት ለምሳሌ ብዙ ገንዘብ ማምጣት ማለት አይደለም ጤነኛ የሆነ ወጪ እያወጣ ደግሞ ፕሮፐር የሆነ ነገር እያረግ ለወደፊትም እያሰብ ዛሬንም ደግሞ እንጆ እያረግ መኖር ማለት ነው ከዛም ሜንታሊም ደግሞ ጤናንም መጠበቅ አሁን ሰው በጣም ረጅም ሰዓት ይሰራል ስራ እንዲስከሬጅ አላደረገም እኔም በጣም ጥሩ ሰራተኛ ነበርኩ በደንብ ሰራለሁ ስራንም አከብራለሁ ግን ሰርተ ደግሞ ምንም ጤና ባይኖርም ኢንጆይም አታደርገውም ያለህንም ነገር ስለዚህ ጤናን በመጠበቅ በሁሉም ነገር አንጻር ነው ቤት ሲሆን የሚሰራቸው ስራዎች እና እሱን ሁሉ በጣም ሰፖርቲቭ ነው እሱ ሰፖርት ባያደርገኝ ይህን ሁሉ ነገር ማድረግም አልችልም ፓረንትስ አደረግም ብቻዬን አይደለም ማድረገው እና በቃ ባለቤቴ እንደዚህ አይነት ሰው ነው በጣም
እንደውም ድድል ስለተሰጠኝ አመሰግናለሁ ማለት በዚህ አጋጣሚ እንዴ መስላል ሚኪ Thank you አን ይሄና ባለቤትሽን ማመስገን እኔ ይፈቀድልኝና ብዙ ጊዜ ሬር ነው እንደዚህ ማግኘት ሚስቶቻቸውን አንደርስታንድ የሚያደርጉ ባሎች የነሱን ስሜት የሚያደምጡ ፍላጎታቸውን እንዲያደርጉ የሚፈቅዱ በተለይኛ ሀገር ባለው አይነት ፓትሪአርኪው ትንሽ ረገጥ የሚያደርግበት ሴቶች መብት የሚጨቆንበትና እንደ ፕሮፐርቲ ሚስት እንደ ፕሮፐርቲ የምትታይበት ባህል ያለበትና መቀየር ያለበት ቦታ ላይ ከዛ ሶሳይቲ ወጥቶ የትዳር አጋሩን አንደርስታንድ የሚያደርግ በፈቀደችበት መንገድ እንድትጓዝ የሚያመቻችላት ባል ማግኘት በጣም መታደል ነውና እኛም እኔ ማመሰግናለሁ በጣም እንደዚህ ስለሆንክ ብዙ ባሎች እንዲኖሩ መኛለሁ እንደዚህ እና ባለህበት ይድረስልኝ ብዬ መልእክቴን አስተላልፍልሃለሁ Thank you Dani ትላል ወደ መጀመሪያው አካባቢ ልመልስሽና ስትነግሪ እንዴት ጀመርሽ ብዬ ጠይቄሽ ነበር ሶሱን መልስት መልሽልኝ ይሄንን የጀመርኩት ከኔ ልምድ ሌሎች እንዲማሩ ነው እንድማር በሚል ጀመረሻል ግን በጣም ብዙ ኤነርጂ እንደሚወስድ ደግሞ አስባለሁ ሐሳብ ለሌሎች ማካፈል ሁልጊዜ ኮሚትመንት ያንን ነገር ኮንሲስተንሲ ደግሞ ሁልጊዜ ያንን ነገር ማድረግ በተለያዩ ባጋጠሙሽ ነገሮች ሁሉና ጥሩ ሰው ሆኖ ተብሎ ሲነገር ሁልጊዜ እንደምክር ልንቀበለው እንችላለን ጥሩ ሰው መሆን ለሰዎች መልካምነትን ደግሞ ሼር ማድረግ ደግሞ ብዙ ቻሌንጆች አሉት ኤነርጂ ድሬን ያደርጋል አንዳንዴ እንደ በርደን ሆኖ ይስማናልና ይሄ ነገር ከየት መጣ ለሌሎች አንቺ የምታቂውን በቅንነት ለማካፈል ይሄ ነገር እንዴት መጣ እንዴት ሜቢ ከቤተሰብ ሊሆን ይችላል ካንቺ ካለፍሽበት መንገድ ሊሆን ይችላል ስለሱ ስለመልካምነት ውስጥ ያጫውች ስጀምረው በቃ ለራሴ ከሰልፊሽ ሪዝን ነው ዩ ኖ ብቸኝነት ስለተሰማኝ ሌሎች ሰዎች ለማግኘት ሌሎች እናቶች ጓደኛ ለማግኘት አይነትና እንደ ሆቢ ነው የጀመርኩት ግን ከጀመርኩ በኋላ በእኛ ማህበረሰብ በጣም ብዙ ስፔስ የለምታወራበት ነው እንደገና ደግሞ ኢንፎርሜሽንም ነገሮች እያሉን ቦታቸው ላይም ሆነው ኢንፎርሜሽን በማጣት ብዙ ጉዳቶች ይደርሳሉ ወይም ደግሞ እናቶች ልጆቻቸውን ወስደው ይኖ ሊያገኙ የሚችሉት ሄልፕ ምናምን የህክምና በለው ሌሎችም ነገሮች ያጣሉ መረጃው ባለመኖሩ እና እሱን ስታይ ያሐዝናል እንደናትና አንደኛ ልጆች ዲዘርቭ ያረጋሉ ሁሉንም ነገር የሰው ልጅ በሙሉ ይኖ ጥሩ ነገር ሁሉ ዲዘርቭ ያረጋል እና እሱን ኢንፎርሜሽን በማጣት ብቻ ሳያገኙ ሲቀሩ በጣም ስለሚያሳዝን እኔ ለካማረጎች ትንሽ ነገር ይረዳል በተለይ ማገኛቸው ሜሴጆች ጠዋት ተነስቼ በጣም ጥሩ ሜሴጅ አገኛለሁ እሱ በጣም ያበረታታኛል በቃ እኔ መርዳት ከቻልኩኝና እናት ነው ህይወቷ ቀለል ብሎላት ልጇን ደግሞ ተሻለ ማሳደግ ከቻለች በሚል እሱ ሞቲቬት ያደርገኛል ለማድረግ ከዛ እኔም በጣም ብዙ እየተማርኩኝ ነው ኢቴክስ ኤ ቪሌጅ ይባላል አይደል ልጆችን ለማሳደግ ብቻዬን ሳይሆን ነው በማህበረሰብ አንድ ላይ ሆነን ነው የምናሳድገው ያንድ ሰው አላፊነት ብቻም አይደለም እና እሱ አሁን በሚኖርበት ዓለም ብዙ ስለማይመች ኢንዲቪዲዋላይዝ ላይፍ ስላለ ምናምን ሶሻል ሚዲያ መጣልን ደግሞ አድቫንቴጅ እሱ ነው ስለዚህ እኔ ራሴ ብዙ በጣም ቤነፊት ስላረኩ እንደምሰጠው በጣም ትንሽ ነው ባይኔ የሁሉ ያለን ጥሩ ነገር ስናካፍል ኢት ካምስ ቱ ፕሪቪሌጅ ያለንን ፕሪቪሌጅ ነው አሜሪካ መኖርሽ ትምርት ቤት ሄደሽ መማርሽ ትንሽም ቢሆን አንደርስታንድ የሚያደርግሽ ሶሳይቲ ውስጥ መኖር የሚረዳሽ የትዳር አጋር ማግኘት ከዛ ለልጆች አፎርድ የምታረጊው ነገር መኖር በሰላም በብዙ ነገር ውስጥ ማለፍ ይፈልጋል እንደዚህ ለማሰብና ያሉሽን ፕሪቪሌጆች ወይ ምህል ልዩ ጥቅም እንደለው እንዲሁ በተፈጥሮ ምናገኛቸው ልዩ ጥቅሞች አሉ ወይ በሁኔታዎችና እነሱን እንዴት ነው አንቺ እንትን ሪኮግናይዝ የምታረጊው ወይ ህይወትሽ ላይ አፕላይ የምታረጊያቸው ጥሩ ነው በየለት ማስታወስ ይፈልጋል ካለዘ ትንንሽ አለ ኢሪቴት የሚያደርጉ ሞመንቶች ምናምን በጣም የተጎዳ አይነት ፊሊንግ ሊሰማክ ይችላል ግን ስታስበው ነው በጣም ብዙ ፕሪቪሌጅድ ነኝ አንተ አሁን ሊስት እንዳረከው እና እንደውም እሱን ሳስብ ምንም መስጠት አለብኝ በተለይ ለሶሳይቲ አይ ሃቭ ቱ ጊቭ ባክ ብዬ በጣም አስባለሁ እና ሶ እናትሁድ አንደኛው የረዳኝ ነገር እሱ ነው በቃ ለብዙ ሰው መድረስ ይችላል
መረዳት ራሱ አሁን ክለብ ሃውስ በተለይ ባለን ኮንቨርሴሽን ከዚህ በፊት አስቤባቸው ማላቃቸው በጣም ብዙ ነገሮች ሰዎች መጥተው ሲያወሩ ለካ ይሄ ማለ ምናምን እንላለሁ እና ለመረዳት አስባለሁ ማለት ነው። መረዳት ነሲንስ ለምሳሌ ሁሉ ነገር በፋይናንስ ረዳለሁ ማለት አይደለም ግን መጥተው እንዲያወሩ ለመጀመሪያ ጊዜ ነው ይሄን ያወራሁት እነሆ ለሰው ያካፈልኩት እና ቀለለኝ ሚሉ ሰዎች አሉ። እንደው ምሳሌ ለመስጠት ምሳሌ ልጆቻቸውን በወሊድ ጊዜ አጡ እናቶች ሊሆን ይችላል ሚስካሬጅ አረጉ ወይ ስቲል በርዝ ያጋጠማቸው ቅርብ ጊዜ ደግሞ ያደረኩት ኮንቨርሴሽን ስለ ሴት ልጅ ግርዛት ለምሳሌ እንሰማለን ትምህርት እንማራለን አንዳንድ አካባቢዎች ላይ አለ ግን በጣም ቅርባችን ያለ አይመስለንም ወይም ከተማ ውስጥ የሚደረግ አይመስለንም። እኔ ራሱ በጣም ኢግኖራንት ነበርኩ ግን አንድ እናት ለምሳሌ እሱን መታወራችልና እንዴት ደግሞ በወሊድ ጊዜ እሱ የግርዛት መደረጉ በወሊድ ጊዜ ደግሞ እንዴት እንዳስቸገራት እንዴት ትራማቲክ ኤክስፒሪየንስ ስለሆነ አይምሮ ውስጥ እንዴት እንደቀረና ማንነቷ ላይ እንዴት ኢምፓክት እንዳለው ነግራን በማውራታ ነው በጣም ደስተኛ ነበረች። ታይቱም ሪሌት ስላረግን ስለሰማናት ከዛ ሌሎችም ሰዎች መጥተው ስለአወሩ ብቻዋን እንዳሉ እንዴት ስለተረዳች ምናምን እና ስፔስ ማግኘቱ ይጠቅማቸዋል ሰዎችን እና እኔ ደግሞ ምን ያህል ፕሪቪሌጅድ እንደሆንኩ ይገባኛል ግን አት ሴም ታይም አት ሊስት ስፔስ በመስጠት ሶሳይቲን ደግሞ ሄልፕ ማድረግ እንዳለብኝ ከዛ ሌሎች ኢኒሼቲቭዎችም አድርገን እናቃለን መጽሐፍ በመሸጥ ወይ ሌሎች ነገሮችን በማድረግ ገንዘብም ሬዝ አድርገን ደግሞ እዚህ ያሉ ኮዞችን ሰፖርት ያደረግንበት ጊዜም አለ እና እሱን እሱ በማድረግ መስጠት እንዳለብኝ እንደውም ብዙ መስራት እንዳለብኝ ነው የማስበው። ሌላው ቤት ያሉ እናቶች እንደኔ ማለት ነው ልጅ በማሳደግ ብቻ አይደለም ለሶሳይቲ ኮንትሪቢዩት የሚያደርጉት ነው። አሁን ይሄ እኔ አሁን ማረገው ወይም ደግሞ አንድ እናት ለምሳሌ እድር ላይ ሊሆን ይችላል ነው የሰፈር ውስጥ ያለ ማህበር ውስጥ ሊሆን ይችላል አክቲቭሊ ፓርቲሲፔት ብታደርግ ነው ለሶሳይቲ ስቲል ኮንትሪቢዩት እያደረገች ነው እና አሁን እኔም እያደረግኩ ነው። ግን ወጥቶ የሚሰሩ እናቶች ብቻ ናቸው ኮንትሪቢዩት የሚያደርጉት ወይም ደግሞ የተማሩትን አፕላይ የሚያደርጉት የሚለው ነገር ራሱ እዚህ ጋር ነው የቻሌንጅ መሆን ይችላል ማለት ነው። እና ማንም ሰው ካሰበ ለሶሳይቲ መስጠት ይችላል በተለያየ መልኩ ግዴታ የሆነ ቢሮ መቀጠር የለብንም ወይም ነጋዴ መሆን የለብንም እና በሱ ሁሉ አንጻር ነው የማየው። አሪፍ መልስ ነው የመለሽ። እዚው ላይ ጥያቄ ልጨምርበት ሶሳይቲ ሜንሽን ካደረግን ያው ሶሳይቲ ቡጥም ጥጫም ትንሽ አስፈልገዋል ምስጋና ብቻ አይደለም አንዳንዴ ነው በሷ ምን አለው ነው ልጆች አሁን ላይ ሀገራችን የደረሰችበት ትንሽ ሄክቲክ የሆነ ሲቹዌሽን ደሳስ ማይሉ ነገሮች ምን ነው አስተዳደጋችን የመጣንበት መንገድ ይመስለኛል እንደዛ በያስባለሁና ማህበረሰብ ሲቀረጽ የሚጀምረው ከእናት ነው ሶናት ልጇን የምታስተምርበት ስነ ምግባር የምታሳይበት እንዴት አድርጎ ግብረ ገብን ማወቅ እንዳለበት ሰዎችን ማክበር ከነውጥና ከሁከት መራቅ እነዚህ ነገሮች ትንሽ ሆነን የሚጀምሩ ናቸውና በዛው ልክ ደግሞ አንዳንዴ ስሜትን አለመረዳት ይመጣል። እናቶች የልጆቻቸውን ስሜት ሳይረዱ ስሜቱን ስለገለጸ ይሄ ነገር እንዲህ ነው ብሎ ሐሳቡን ስላንጸባረቀ በቅጣት ያንን ነገር ልጁ እንዲተው ትሮማታይዝድ ሆኖ ካደገ በኋላም ያ ነገር ህይወቱ ላይ አፌክት እንዲያደርገው ምክንያት የሚሆኑ ጉዳዮችና ቦታዎች ይኖራሉና ይሄ ነገር ከተያያዘ አይቀር ከተነሳ አይቀር አንቺ አሁን ከሰዎች ጋር ምስትወያይ የራስሽን ልጆች ስታሳድጊ ልጆች እንዴት አድርገው ማደግ አለባቸው ብለሽ ታስቢያለሽ? በተለይ ኢሞሽናቸውን ሲገልጹ የሚሰማቸውን ነገር ሲያንጸባርቁ ነገሮችን እነሱን ወደ ይሄ ከክፋቱ ምንጠብቅበትን ብላት እናስተምራቸው የሚሄዱበትን መንገድ እናሳያቸው እዛ ጋር ሚስ አንደርስታንድ የምናረገው ነገር ይኖራል እንደ ቤተሰብ ነው ያልወለድኩም ግን እናቶች አባቶች እሱ ጋር ትንሽ ቻሌንጅ ሊገጥማቸው ይችላል ማስቡት አስበውበት እንትን በእውቀት ሳይሆን አንዳንዴ ባለማወቅ የሚሳሳቱ ስህተት ሊኖር ይችላልና ከልጆች ስሜት ጋር በተያዘ ምንም ትይ ነገር አለ አንቺ ያየሻቸው የታዘብሻቸው ይሄ ቢስተካከል የምትይው ነገር? ሶሳይቲ
بوتي اسفل يراسن قنقاس مالك كريتسايز مدرج عليه بو تشالنج مدرج عليه اندسو قالو انادغم مالك كل غزي يس يس ويم كومفورتابل لز اينس انفايرمنت تنتن كالين يا تشالنج انادغم بهولم سايد بتايونا لدوتم تشالنج يراغالو كان انديت مايت نو سن هولين دا نيجاتيف نغر مايت سان اند اوبورتونيتي مايت يو نو اند ادل مايت سلازي ምንድነው እንደ ሶሳይቲ አሁን የኛ ኮሚኒቲ በተለይ ስሜቶቻችንን መግለጽ ኢቭን ቋንቋችን ራሱ ብዙ ስሜት አይገልጽም ማለት ስለላዳበር ነው ማለት ነው እሱን የሚፈቅድም አልነበረም ማለት በቃ በጣም ብዙ መሻሻል አለ እንደዚህ ሲል በጣም you know ጫለማ ያረኩት ምናምን አይደለም ደሞ ማውራታችንም ብዙ ለመሻሻል ስለምናፈልግ so እኔም perfect አይደለሁም perfect parent ያለ አይመስለኝም ግን በቃ ጉዞ ነው ሁሌ የምታስተካክለውና ደሞ when you know better you do better የሚባል ነገር አለ አይደል so ስታውቅ የተሻለ ዛሬ አላወቁም maybe አትፈጨይ ሊሆን ይችላል ግን ሳውቅ ማስተካከል ደሞ ጥሩ ነገር ነውና ሁሌ work in progress እንደሆነን ማወቅ በቃ እየተሰራን ነው ምን ሄደው ህይወታችን እዚህ ዓለም ላይ ያለን experience ራሱ ከትላንትና በቃ ዛሬ የሆነ ሌላ አዲስ ነገር ወይም ደሞ እየተሻለን ነው ምን ሄደውና ልጆችን በማሳደግ እሱን ማሰብ ከዛ ልጆች እኔ ማየው የኛ የሰክሰስ ውጤቶች ወይም የሆነ እንትን አቺቭመንታችን አይደለም እኔ እንግዲህ ቢሊቨር ነኝ እና ስጦታ ናቸው ብዬ ነው ማስበውና ከኔ በላይ የሚያይላቸው አምላክ አለ ምናምን ግን አደራ ደግሞ አለብኝ ተሰጥቶኛል እኔ ሶ ሪስፖንሲቢሊቲ ስላለብኝ እምችለው ነገር ሁሉ አረጋለሁ በእኔ አቅም ማለት ነው ያለኝን በመስጠት ፕሮቫይድ በማድረግ ሊሆን ይችላል ጊዜ ሊሆን ይችላል ፍቅር ሊሆን ይችላል ወቀጥም እንደዛ ዲሲፕሊን ማረግም ማለት ነው ከዛ ግን የራሳቸው ማንነት ይዘው ደግሞ ነው የሚመጡት you know በኋላ እኔ ልጅ እንደአሁን አደልቶኝ you know ህይወቴ ላይ ሁሉ ነገር እንደምወሰነው ትላንት ልጅ ነበርኩ አይደል የኔም ልጅሽ ደግሞ አሁን ልጅ ነሽ ናቸው በኋላ ግን ራሳቸው ላይ የሚወስኑ ምናምን ይሆናሉ so ለሱ ጋይዳንስ መስጠት ነው ብዬ ነው ማስበው ፓረንት የሚያደርገውና ያው ስሜታቸው እንዲገልጹ ማረግ ማይገልጹ ከሆነ ምንድነው ያው የታፈነ ነገር መፈንዳት አይቀርም ከዛ ሲወጡ ያው ቫዮለንስ ይኖራል ምናምን አሁን እዛ የተማርኩት የሚሰማቸው ባፋቸው ዩዝ ዩር ወርድ ምናምን ይሏቸዋል እና ሲጫወቱ እቃ በመነጣጠቅ ምናምን አሁን ወይ መጫወቻቸውን ምናምን እየተወሳሰዱ ሊያዝኑ ይችላሉ ወይ ሊጣሉ ይችላሉ ምናምን ያኔ በለው ምናምን ይሉ እንደዚህ ተብለናል ሳታለቅስ ቤትና ደስ ሳይሆን እንዲነጋገሩ ማድረግ ከዛ ለካ ወንድማ ሳዝኑ ወይ ጓደኛ ሳዝኑ አለ ኦኬ እንደዛንክ ገብቶኛል ከዛ ግን ምን እናርክ በየተራ ተጫውታላችሁ ወይስ አንድ ላይ ደግሞ እንጫወት ምናምን ብለህ እንደዚህ ማኔጅ ዋርጋ ሆነ እነዚህ አይነት ነገሮች ወደፊት ትልልቅም ነገር እንደዛ ነው የሚፈጠረው ማለት ነው አገር ላይ ያለ ነገር ሊሆን ይችላል የቤተሰብ ጉዳይ ሊሆን ይችላል የሰራ ጉዳይም ሰራም ላይ አሁን ቲም ወርክም ቢሆን ምናምን ያው ከቤት ነው እንደዚህ አይነት ነገሮች የሚመጡትና ደሞ ልጆች ስማርት ናቸው በጣም ማለት ብዙ ነገር አላቸው እንደምናስበው ምንም ማያውቁም ምናምን አይደለም just environment-ን እያዩ ይማሩ ናቸው ስለዚህ እንዲያዩ እንፍቀደላቸውና yes የሚል environment ሁሉንም no ከመነላቸው እስቲ ይሞክሩት ያድርጉት የማይጎዳ ከሆነ አሁን እኔ ካንተ ጋር እንሳወራ እዚህ ኢትዮጵያ ለጉብኝት መጥቼ ነው ቤተሰብ ለመጠየቅ አይደለ so ብዙ ነገር አያለው ማለት ነውና ለምን እንደዚህ ታርጋለሽ ለምን ተወቀኝ ወይ በጣም ያጨማለቅሽ ሆኖ ምናምን ምንድነው ማስበው ልጁን ይጎዳዋል ወይ የሚያረጋው ነገር ምሳሌ ውሃ እየደፋ ሊሆን ይችላል ወይ ነገር እየሞከረ ሊሆን ይችላል ማይጎዳው ከሆነ ይሞክረው ከዚህም ለነሱ ህይወት ኤክስፐሪመንት ስለሆነ ይሄን ዓለም አያውቁትም እንዴ አርጋ አስበው ማታቀው ሀገር ብትሄድ ያው ትጓግተታ ያለ አይደለ ልክ እንደዛ ነው እነሱ ማያውቁት ቦታ ነው ገና ይመጡ ህፃናት ናቸው ያዩ ነው የሶሳይቲንም you know ባህልም ይሁን ምንም እየተማሩ ነው ገና ነቀስ ብለን እናስተምራቸው እንችላለን ይገባኛል ይኑ ሌሎች ስትረሶች እንዳሉብን ትልቅ ሰዎች ስለሆነንኛና ኃላፊነቶች ስላሉብን ሌሎ ደክሞን ለምሳሌ መተልዩን እንችላል ከሰራ ምናምን እና እሱ እንዳለ ይገባኛል ግን ደጋግመን ደሞ ራሳችንን ትሬን ካረግነው ማስለመድ እንችላለን ስለዚህ ልጅ የሚያረጋው ምንድነው ዝም ብለ ታስተውልና ነው ነገር እየሞከረ ነው እንጂ ሊያጠፋ ፈልጎ ወይ እኔ ሊያነድደኝ ፈልጎ ነው የሚል ከሚል ሐሳብ መውጣት ምክንያቱም ልጆች እኛን የማናደር ፍላጎት የላቸውም በቃ የሆነ ነገር እየሞከሩ ነው ስለዚህ እንደነሱ ኪዩረስ ሆነን
እያየን መፍቀድ ከዛ ግን እዛ ጋር ደግሞ ለምሳሌ የሚጎዳቸው ከሆነ ልንነግራቸው እንችላለን እንደድሚያቸው በጣም ትንንሽ ከሆነና የሚጎዳ ነገር ከሆነ ደግሞ ያን ነገር ከፊታቸው ዞር ማድረግ እንችላለን ከዛ ያው ብዙም መጫጫው ምንም የለም ማለት ነው በቀላሉ ሊማሩ ይችላሉ እዛ ነው ማሰው ስለ ልጅ ያወራሽ እኔ ልጅነቴን ያየው ያሰብኩት ነበርና እኔ ማስተዋውሰው ልጅዎንን በጣም አሁን ላይ የሚገባይ ማለት ነው ስሜታችን ማንገልጽባቸው ይማስበው ልጅዎንን ጥፋትና ጠፋለን እኔ አይ ቲንክ እኔ ብቻ ሳይሆን ብዙ ልጆች ላይ ድረስ ነውና ስናጠፋ እንመታለን ከዛ ስናለቅስ ይጨመረልህ አነሰኝ ብለ ነው ብለን እንመታለን ዝም ካልን ደግሞ አዱሎ አነሰ ተብሎ ይጨመርልናል ስለዚህ እሱ ጋር የስሜት መግለጹ አይፈቀድልንም በሱ በጣም አያስቡትም ቤተሰቦቻችን ስናድግ ግን አሳባችንን በነፃነት እንዳንገልጽ የሚሰማንን ነገር በግልጽ እንዳንናገር ስናዝን ማልቀስ እንዳለብን እንረሳዋለን ስንደሰት ደስታችንን ቁጥብ እንድንሆን ያደርገናል እነዚህ ነገሮች ብዙ አፌክት ያደርጉናል እነሱም ያስቡት ብዙ ቤተሰቦች በነሱ ጭንቅላት ይመስለኛል የሚያስቡት ልጁ እንደነሱ ማቹር የሆነ ይመስላቸዋል አሁን ውሃ መድፋት ጥፋት እንደሆነ ያ ልጅ ሊያቀው አይችልም ግን ኦሬዲ ቤተሰብ ውሃ መድፋት ጥፋት እንደሆነ ስለሚያቅ ለምን ደፋ ብሎ ይመጣል ኢንስቴድ ኦፍ ውሃ መድፋቱ እንደሚያጠፋ ቦታ እንደሚያበላሽ ነገሮች እንደሚያቆሽሽ ቢያስተምሩት ከስ ብለው ለዘብ ብለው መንገዱ ሊረዝም ይችላል ለ3 ስቴ መደጋገም ሊኖርብሽ ይችላል ግን ልጁን ይጠቅማል ወደፊት ይወጡ እሱን ነገር እንረሳለን እና ጥሩ ፖይንት ያመጣሽ ትዝታ ኩልኩል ደዋላ ሄድኩኝ ልክ ነው ሚኪ ሌላው ደግሞ በጣም ማወቅ ያለብን ነገር ልጆች ፉሊ ዴቨሎፕ ያደረገ ብሬን ይላቸው ሚኖ እና ደግሞ የሰው ልጅ ሰርቫይቫል ኦርጋኑ ብሬን ነውና በሱ ነው ሁሉ ነገር ይኖ እንደ ሌሎች እንስሳቶች ምናምን ሰርቫይቫል ኦርጋናችን ወይ ማስል ምናምን አይደለም እና ብሬናችን ነው ብሬን ደግሞ ያ ፊዚዮሎጂካል ነገር እያወራው ነው በዛ ሲወለድ ጭንቅላት ትልቅ ሆኖ መወለድ አይችልም በብርዝ ካናል መውጣት አይችልም ስለዚህ በጣም ትንሽ ሆኖ ስለሆነ የሚወለዱት በጣም ጊዜ ይፈጃል ደግሞ አሁን ሳይንስ በደንብ ፉሊ ዴቨሎፕ የሚያደርገው ከሀያ ሁሉ በኋላ ነው ምናምን ይላልና እንላለን አረ በወሬ መሀል ገና ሜቹር ስላላረጉ ነው ወይ ደግሞ ይህ ልጅነት ነው አሁን በቲኔጅ እድሜ ምናምን አንዳንድ ነገሮች ሲታዩ ልጅነት ነው ብለን የምናልፈው አለ አይደለ እሱ ቢሃይንድ ያለው ሳይንስ ምንድን ነው ገና ነው ብሬናቸው እና ስታስበው አሁን በተለይ ትንንሽ ሆነው እኛ ፉሊ ዴቨሎፕ የሆነ ማይንድ ኖሮን ከዛ ደግሞ ስሜታችንን በቋንቋ በደንብ መግለጽ አቅም ከነሱ የተሻለ ምክንያቱም እነሱ ገና ቋንቋም እየተማሩ ነው አፋቸውን ለመፍታት እየሞከሩ ነው ኖሮን እኛ እነሱ ደግሞ እንደገና አዲስ ናቸው እና የሚያዩትን ነገር ኤክስፐሪመንት እያደረጉ ነው በቃ እየሞከሩ ነው ብያሉ እዛ ልጅ ላይ ስትጮ ስትቀጣው ምናምን አስበው ማለት እኛ ላይ ነው እንጂ ችግሩ እነሱ ላይ አይደለም ገና ያ ብሬናቸው ገና ነው ሀሳባቸውን ገና መግለጽ በደንብ አይችሉም ምክንያቱም ቋንቋ ሙሉን እንደኛ አልተማሩም ከዛ ደግሞ አዲስ ነገር አይተው ኤክሳይትድ ሆነው እየሞከሩ ነው ስለዚህ ልክ ነህ ያደግንበት መንገድ ያ በጣም ብዙ ሊስተካከሉ የሚገባቸው ነገሮች አሉ ግን እሱን ስለ አሁንም እንደገና በጣም ጨለሞ እያደረኩ አይደለም በጣም ብዙ ጥሩ ነገርም አለ ግን እንዳልከው ደግሞ እነዚህን ችግሮች ነቅሰን ስናወራ ያው ለመሻሻል የተሻለ እኛ ደግሞ ከመጣንበት ለልጆቻችን የተሻለ ፊውቸር ለመስጠት ነው እና ልክ ነህ በጣም ቴንክ ዩ ሀንዬ እና ለዚህ አለም በተለይ ለእኛ ሀገር ማስተላለፍ የምፈልጊው መልእክት ብዬ ብጠይቅሽ ምንድነው ልታስተላልፍ የምችው እኔ እንግዲህ I'm all for humans, you know, like በቃ ሰው ነው የምወደው ከሰው የበለጠ ምን ነገር አለ ትላለህ አይደል ማለት እንደ ቢሊቨርም እግዚአብሔር እንደተማርነው ሁሉን ነገር ዓለም ላይ ካዘጋጀው በኋላ ነው የሰው ልጅ የፈጠረውና ሁሉም ለሰው ነው የተሰጠው ነው ሰው ያለው መሬት ላይ ያለው ነገር ሁሉ ከሰው አይበልጥም ማለት ነው ስለዚህ ሁሉ ነገራችን ሰዎችን የሚያከብር ይኑል የሰው ለሰዎች ስሜት
ሁሉ ነገር ለዛ ይቀርበ ቢሆን ያንንም ይረዳ ቢሆን ምናም በጣም ደስ ይለኛል። እሱን ሁሉ ያስባለሁ ከበፊቱም ጀምሮ ምናምን ግን አሁን ደግሞ እናስ ኮንኩ በኋላ ደግሞ የበለጠ ታየዋለ ማለት የሰው ልጅ ምናል ክብር እንደሆነ እና ብዙ ክፋት ደግሞ ያለበት ዓለም ላይ ነው ምን ኖሮና ግን በቻል ነው አቅም እንደ ግለሰብ ፍቅርን ኤክሰርሳይዝ ምን አረግ ብንሆናል አይደል ስንረዳ ፐርፌክት ንግል ኮይረል ለምን በጣም ደግም በጊዜ ያለ ግን ምንድነው የተረዳሁት ደጋግመን ምን አረግኩ ነው እየለመድነው እንመጣለን ነው ደጋግመ ክፋት መታረቀው እሱንም ተለምደዋል ግን ደጋግመ ጥሩ ነገር መታረቀው ነው ደግሞ እሱን እየተለመደ ይመጣል ስለዚህ ሰዎች እንደዚህ ከማረግ ግጭቶች ሀፕን ያረጋሉ ክራይስም ሰው ልጅ ከራሱ ሐሳብም ይጋጫል እንኳን ካለላሱ እንደዛ ሲሆን ያንን ሰው ለመረዳት በመሞከር እኔ ሰው ሊጎዳይ ነው ከሚል ሐሳብ ወጣና የራሱን እየገለጸ ነው እንደዚህ ነው የሚሰማው እንደዚህ ነው የተማረው እንደዚህ ነው ፊልም ያረገው የሱ ልምድ ከዚህ አንጻር ነው በሚል መረዳት መነጋገርን በጣም ካበዛን ብዙ ችግሮቻችን እንፈታለን ምክንያቱም የሰው ልጅ ዴቨሎፕመንት ስታየው በጣም ብዙ ኮመታናል በጣም ብዙ ነገር አሻሽለናል ምናምን አይደል ብዙ ህይወትን እንዲመች የሚያረጉ ነገሮች ፈጥረናል አያቶቻችን ካኖሩበት ጊዜ ምናምን እና ከዚህ የተሻለ መሄድ ስለምንችል እሱን የመነጋገር ነገሩን ምናምን ስፔስ የምንሰጠው ከሆነ ወደፊት መሄድ እንችላለን እና ሀገራችንም ላይ ያለው ነገር ነው ሁሉንም ከዛ አንጻር ነው ማየው በቃ ይጠቀልልልኛል በቃ በፍቅር ማድረግ ምናምን ክፋቶች እንዳሉ ይገባኛል ግን ስቲል ያው ፍቅር ይሻላል ስማማለሁኝ ረጅም ጊዜ ቁጭ ብለን ሌሎች ቶፒኮችን ማንስተን በሰፊ ብናወራ ደስ ይለኝ ነበር ግን ጊዜ ደግሞ ገደብ ይፈልጋል ነገሮች አጠር ብሎ ሲቀርቡም ሞር መልክት ማስተላለፍ ላይ ቀለል ይላል መሰለኝና ከማጠናቀቃችን በፊት እናቱድ ያልስከውን ስናወራ ነበርና ሰዎች የት ይገኛል እናቱድ ምንድነው ሚል ጥያቄ ማንሳታቸው አይቀርም ስለዚህ አንቺም መሰሪያቸውን ስራዎች ሐሳቦችን መታጋሪባቸውን ፕላትፎርሞች ምን ብለው ቢፈልጉ ሊያገኙሽ እንደሚችሉ ስለሱ ትንሽ ደሞ ብትነግሪንና በዚህ ብንጨርስ ደስ ይለኛል። እሺ ጥሩ ነበር ንግግራችን አሪፍ ነበር ደስ ይላል። እናቱድ ብሎግ ነው ስለዚህ እናቱድ.com ብለው ማግኘት ይችላሉ። ጽሁፎች አሉ እዛ ላይ በአማርኛም በእንግሊዘኛም ነው የሚጻፈው ብዙ ኢንፎርሜሽን የሚሰጡ ጽሁፎች ናቸው። ስለ እናትነት ሊያጋጥሙ የሚችሉ ነገሮች እርግዝና የልጆች አስተዳደግ ምናምን አንዳንድ ሬሲፒዎችም አሉ እሱን እዛ ላይ ማግኘት ይችላል። ከዛ ውጭ ሁሉም ሶሻል ሚዲያ ላይ ኦልሞስት አለ። አንዳንዱ ላይ በጣም አክቲቭ ነኝ አንዳንዱ ላይ አይደለሁም ግን ሁሉም ላይ እናቱድ ብሎ ሰርች ቢያደርጉ እገኛለሁ። በተለይ ክለብ ሃውስ እና ኢንስታግራም ደግሞ ሞር አክቲቭ ስለሆንኩ እዛ ላይ ማግኘት ይችላል። አዳዲስ የታሰቡ ነገሮች አሉ ሰዎችም ደግሞ ነው ኢንቮልቭ ማድረግ የሚፈልጉ እኔ በዚህ ኮንትሪቢዩት ማድረግ እችላለሁ ብሎ የመጡ ሰዎች ምናምን ስለ ከእነሱ ጋር ምሰራ አለ። ሌላም ሰው ደግሞ አይዲያ ካለው እኔ በጣም ኦፕን ማይንድድ ነኝ ነው እኔ ኮሚኒቲ እንዳገኝ ብዬ ፈጠርኩት ግን ከዛ ደግሞ በጣም አድጎ ደግሞ ሌሎች ሰዎችን መርዳት የሚችል ከሆነ እኔ ውጪ ይዤው ማስቀረት አልፈልግም ነው በቃ አንዴ ከወጣ በኋላ ከእኔ ውጪ ነው ብዬ ነው ማስበው። ስለዚህ መስራት የሚፈልጉ ሰዎች ኮርፖሬት ምንድን ነው ኮላብሬት ማድረግ የሚፈልጉ ሰዎች ካሉ ከኔ ጋር አብሮ መስራት እና ቶሎ ኮንትሪቢዩት ማድረግ በየትኛውም ዘርፍ ሪች አውት ሊያደርጉኝ ይችላሉ። ደውሉ፣ ጻፉ፣ ቴክስት አድርጉ። ሻንዬ እና በጣም አመሰግናለሁ አንዬ መተሽ እንደዚህ ቆንጆ ጨዋታ ተጫወትንና አይ ሆፕ ደሞ ቆይታሽ ጥሩ እንደሚሆን ተስፋ አደርጋለሁ። ትንሽ ጊዜም ብትሆን እንጆ አድርገሽ እንደምትጂ ተስፋ አደርጋለሁ። በጣም ደስ ይለኛል ስላገኘሁሽ። እንደማቂልኝ እንደማንቂልኝ ይላል ሚኪ በጣም ሲያመሰግነኝ የውቅ እንደውቅ።